መሰገነ ይሁን። ይህን እንድናደርግ ላደረገን እጅ ከታመመ መጨብጨብ አይችልም፣ መሰቃየት ነው እንጂ። እግር ተታመመ ወደ ቤተ ክርስቲያን መምጣት አይችልም፣ መቆም አይችልም፣ ማስቀደስ አይችልም። ሁሉ ነገራችን በእግዚአብሔር ካልተጠበቀ በጣም አንድ ነገር ከጎደለው በስቃይ የምንኖር ሰዎች ነው የምንሆነው። እና እግዚአብሔር ጤናችንን ስለሰጠን በጣም በእውነቱ ክብር ምስጋና ለእርሱ ይሁን። እኛ አንዳንድ ጊዜ ምንድን ነው በእጅ የያዙት ወርቅ ምንድን ነው ይባላል? በእጅ የያዙት ወርቅ እንደ መዳብ ይቆጠራል። እና ካላመመን እኛ ሜዳ ሙሉ ነን። በቃ አይችለንም፣ አገር አይበቃንም። ግን ስለ ጤንነታችን እግዚአብሔር ስለሰጣን ብዙ ጊዜ አናስብም። በጣም የምንጨነቀው ጤናችንን አጥተን እግራችን ከታመመ መራመድ ሲያቅተን፣ እጃችን ሲታመም እንዲህ መዘርጋት ሲያቅተን፣ እቃ ማንሳት ሳንችል ስንቀር፣ አይናችን ሲታመም ማየት አልችል ሲል፣ አይኖቻችን እንባ እያዘሉ እንባ ሲያፈሱ በዚያ ስንሰቃይ፣ እንደዚህ ሁሉ ነገር እኛ ያኔ ነው የሚጨንቀን፣ ቀኑ የሚጨልምብን። በሰላም ያውም ስንውል ያን ያህል ብዙ ነገር ብዙ ትኩረት አንሰጠው። ይህ ሁሉ የሚያደርግ እነዚህን አካላቶች ሁሉ የፈጠረ ማን ነው? እጅን የፈጠረ፣ እግርን የፈጠረ፣ አይንን የፈጠረ፣ ጆሮን የፈጠረ፣ አይምሮን የፈጠረ እግዚአብሔር ነው አይደል እንዴ? ስለዚህ በእኛ ሳይሆን በማን ነው የሚጠበቁት? በእግዚአብሔር ነው። እና እግዚአብሔር ጤናችንን አሟልቶ በዚህ ለአገልግሎት ስላቆምን ክብር ምስጋና ለእርሱ ይሁን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጌታ የሰው ልጆች ትእዛዝ በማፍረስ በጣም ከባድ ችግር ውስጥ ነበሩ ሰዎች። እና ዘመኑም ራሱ ዓመተ ፍዳ ዓመተ ኮነኔ የመከራ የችግር ዘመን ተብሎ ይጠራ ነበር። የዓመተ ፍዳ ያ በጣም አስቸጋሪ የሆነው ዘመን፣ ከባዱ ዘመን የሰው ልጅ በኃጢአት ወድቆ በሰይጣን ባርነት እየተቀጠቀጠ ይገዛ የነበረበት ዘመን ከባድ ዘመን ነበር። ባርነት ራሱ ባርነት የሚለው ነገር በጣም ከባድ ነው። ከምንም በላይ የሰይጣን ባሪያዎች መሆን ባሪያ እና በዚያ ባርነት ውስጥ ነበረ ሰዎች የምንኖር። በባርነት ውስጥ የሚኖር ሰው ነፃነት የለውም። የኔ የሚለው ነገር የለውም። ተስፋውን ራዕይ የለውም። ለራሱም ለልጆቹም ለምኑም የሚሆን ምንም ራዕይ የለውም በባርነት ውስጥ ያለ ሰው። ስለዚህ ባርነት በጣም ከባድ ነው፣ ተገዥ ነው። እና ሰይጣን የሰዎችን ልጆች ከእግዚአብሔር ለይቶ ይገዛን ነበር። ያ የሆነው ደግሞ እንዲያ እንድንገዛ ያደረገን ደግሞ የራሳችን ምንድን ነው ስራ ነው የራሳችን። በባርነት የሰው ልጆች በሰይጣን ባርነት ታስረው በመከራ ይኖሩ ነበር። እና ጌታችን ደግሞ የታሰርንበትን የሰይጣን ሰንሰለት ሊበጥስልን፣ ሰይጣን በእኛና በእግዚአብሔር መካከል ያቆመውን የጥል ግድግዳ ሊያፈርስልን ወደደ። ያን ሲያፈርስ ያን የጥል ግድግዳ ሲያፈርስ ያን የጥላቻ ሰንሰለት ሲበጥስ በጨለማ የነበረውን ሕዝብ ሲያወጣ ምን አድርጎ ነው የዋጣን? ራሱን ሰጥቶ ነው አይደል እንዴ? ራሱን ሰጥቶ ነው የሚያወጣ። ራሱን ሰጥቶ ነው ያወጣ። ስለዚህ ወገኖች ራሱን ሰጥቶ ማለት ምንድን ነው? መወለድ የማያስፈልገው እኛን ለማዳን ምን ሆነ? ሰው ሆነ። ሰማይና ምድርን የሚገዛ ሰማይና ምድርን የፈጠረ እግዚአብሔር ዛሬ በፍጹም የሰው ልጆች ሊደርሱበት የማይችል በሰው ልጆች ያልተደረሰበትን ዓለም ሁሉ የፈጠረ እግዚአብሔር የሰው ልጅ ቢል ምንም የሚደርስበት ነገር የለም። በየጊዜው አዳዲስ ነገርን ሰዎች አወቅን የሚሉ ሰዎች ወይም ሳይንቲስቶች ወይም ሌሎች አዳዲስ ነገር አገኘን፣ እንዲህ ሆነ፣ እዚህ አይነት ፕላኔት ተፈጠረ፣ እዚህ አለ ጋላክሲ አለ ምን አለ ግን እንደዚህ ይሆናል እና
የሚናገሩት ነገር ራሱ የእግዚአብሔርን ችሎታ ወይ እግዚአብሔር የሚያሰኝ ነገር ምን ረቂቅ አምላክ ነው። እና ይህ ሰው ልጅ ሊደርስበት የማይችለውን ሁሉ የፈጠረ የሚታየውንና የማይታየውን የፈጠረ እግዚአብሔር ነው። በዚህ ትንሽ በሆነች በመሬት በምድር ላይ በዚች ፕላኔት ላይ የመጣ እኛን ፈልጎ የሚገርመው ነው። እኛን ፈልጎ እኛም ማናውቀው ስንት ነገር አለ። ብዙሃን መላእክት የሚኖሩበት ዓለም የሰው ልጅ አልደረሰበት። ያን ሁሉ የፈጠረ እግዚአብሔር እኛን ፈልጎ መጣ። ለምን? ሰይጣን በላያችን ላይ የጫነውን ቀንበር የባርነት ቀንበር ምን ሊያደርግ ነው? ሊሰብር። አዎ። ስለዚህ ጌታ መጣና ከመቤታችን ከቅድስት ድንግል ማርያም ተወልዶ በእኛ ላይ የተጫነውን የኃጢአት ቀንበር ምን አደረገው? ሰበረው። የኃጢአት ሰንሰለቱ ምን ሆነ? ተበጠሰ። በየቆመው የጥል ግድግዳ ምን ሆነ? ፈረሰ። ሰውና እግዚአብሔር ምን ሆነ? ተገናኘ። ስለዚህ ሰውና እግዚአብሔር ዛሬ አሁን ሰዎች ምን ሆነላን ማለት ነው? ከኃጢአት ባርነት ነፃ ወጥተናል አይደል? ነፃ ወጥተናል። በጣም ጥሩ። ሰይጣን የት ነበር በባርነት ያኖራል? እስር ቤቱን የሚያውቃለን? የት እስር ቤት ነው? ቃሊት እስር ቤት ነው ወይስ ማንታጎቤ ነው ወይስ የት እስር ቤት ነው ያኖራል? በምድን ሰዎች ሲሆን ነበሩ እንዴ በምድር እየኖሩ? ይኸውላችሁ የሰዎች ሰይጣን እኛን ያሰረን ከእግዚአብሔር ያራቀን እግዚአብሔር ጋር እንዳንገናኝ አድርጎ በራሳችን ፍላጎት ነው ያሰረን። የራሱን ፈቃድ እንድንሰራ አድርጎ ነው ያሰረን። የራሱን ፈቃድ እንድንሰራ አድርጎ ሲያስረን ደግሞ እዚያው ባለንበት ላይ ነው ያሰረን በእያለን። ምክንያቱም እግዚአብሔርን እንዳናስብ እግዚአብሔርን እንዳናመልክ ሞት በላያችን ላይ እንዲነግስ አድርጎ ራሳችን እዚያው ነው ያሰረን ሰይጣን። ስለዚህ ያ እስራት በፍቅር ጌታ ስለወደደን በፍቅር ምን ሆነ? ተበጠሰ። ጌታ ስለወደደን እሱ እኛን ስለወደደን በመስቀል ላይ ስለዋለ ልጆችን ከሰይጣን ባርነት የሰይጣን ባርነት ነፃ የምንወጣው ከሰይጣን ባርነት ጌታ ሲሰቀል ስለነበረ በእሱ ደም በእሱ ስጋ እሱ ተገርፎ እሱ ስለ እኛ በመስቀል ላይ ተሰቅሎ እኛ ምን ሆን? ነፃ ወጣናል። የትኛው እስር ቤት? ሰይጣን የት ነበረ? ሰይጣን የት ነበረ ያለው? ሰይጣን እኮ ያለ እዚህ ውስጥ ነው አይደል? አስተሳሰባችን ነበረ ይዞት ያለ፣ አመለካከታችን ነበረ ደፍኖት ያለ፣ ቅንነታችንን የገፈፈ አምልኮታችን ወደ እግዚአብሔር ቤት የምንሄድበት የእግዚአብሔር ልጅነት የምንባልበትን ባህሪውን ያንን የእግዚአብሔርን ፍቅሩን ነው ገፎን የነበረ። በሰይጣን ባርነት በራሱ ፍላጎት ያኖረን የነበረ በሰይጣን ፍላጎት ነበር የምንለው። የሰይጣን ፍላጎት እንድናደርግ አድርጎ ነው ያስቀመጠን ከእግዚአብሔር ልጅነት ለይቶ። ስለዚህ ወገኖች ምን ለማለት ፈልጌ መሰላችሁ? ዛሬ ወደን የምንታሰረው በራሳችን። ጌታ ምሕረት ቸርነትን ሰጥቶናል። ከመቤታችን ተወልዶ ወደዚህ ዓለም መጥቶ አስተምሮ ስለ እኛ መከራን ተቀብሎ ትሕትና አሳይቶናል፣ ፍቅር አሳይቶናል፣ ወዶናል፣ በመስቀል ላይ ተሰቅሏል፣ ስለ እኛ ተገርፏል፣ ተተፍቶበታል፣ ሁሉን ነገር አድርጓል፣ ሰይጣንን ድል ነስቷል። ከእግዚአብሔር የሰራው ማን ነው? ሰይጣን የሰራው የጥላቻ ግድግዳ በክርስቶስ ፈርሶልናል። ክብር ምስጋና ለእርሱ ይሁን። ስለዚህ የፈረሰውን የኃጢአት ግድግዳ እንዳንገነባ ነው መጠንቀቅ ያለብን። ሰማችሁ? የፈረሰው የኃጢአት ግድግዳ። ያ የኃጢአት ግድግዳ ምንድን ነው? ዛሬ እኮ እኛና እግዚአብሔርን እንዳያገናኘን የሚያደርገን ምንድን ነው? እኛና እግዚአብሔርን እኮ እንዳንገናኝ የሚያደርጉን ነገሮች አሉ እኮ። ዛሬም ቢሆን እራሳችን የምናደርጋቸው ነገሮች፣ ከእግዚአብሔር የማይወዳቸው ነገሮች፣ እነዚያን ስናደርግ ምን እያደረግን ነው? የፈረሰውን የኃጢአት ግንብ ምን እያደረግ ነው? እየገነባ ነው። ያ እንዳይሆን ነው መጠንቀቅ ያለብን። ያ እንዳይሆን ክርስቶስ ስለኛ የሞተውን ማሰብ መቻል አለብን።
የክርስቶስን ፍቅር ስለኛ እንዴት እንደሞተ በአይምሯችን ውስጥ መመላለስ መቻል አለበት። ወደ ቤተ ክርስቲያን ስንመጣ የክርስቶስ ፍቅር በውስጣችን ሊኖር ይገባል። ቅንነት በውስጣችን ሊኖር ይገባል። ቸርነት በውስጣችን ሊኖር ይገባል። ትዕግስት በውስጣችን ሊኖር ይገባል። ይቅርታ በውስጣችን ሊኖር ይገባል። መከባበር በውስጣችን ሊኖር ይገባል። እነዚህ የሚገነባውን የኃጢአት ግድግዳ የሚያፈርሱ ትልቅ የሆኑ መሳሪያዎች ናቸው። የሰውን ልብ የሚያመቻቹ፣ የሚያሸራቹ፣ ለእግዚአብሔር የሚያደላል፣ ለራስም እረፍትን የሚሰጡ ነገሮች ናቸው። እነዚህ ናቸው በሕይወታችን ውስጥ ሊያድጉ የሚገባው። አንዱን አንዱ መርዳት፣ በጎ መስራት፣ ለሌላው መጸለይ ምን ማለት ነው? ሁልጊዜ እንነጋገራለን። ዘመኑ በጣም ከባድ ዘመን ነው ወገኖች። ወደድንም ጠላንም እኛ ያለንበት ዘመን ከክርስትና ጋር በጣም ፈታኝ የሆነ ዘመን፣ በጣም ፈታኝ የሆነ ዘመን። በዚህ ፈታኝ የሆነ ዘመን ውስጥ ደግሞ ምንድን ነው የሚለው? ራሱ እስከ መጨረሻው የጸና እርሱ ምን ይላል ነው? ይድናል። እስከ መጨረሻው የጸና እርሱ ይድናል። ያ ማለት ደግሞ እስከ መጨረሻ የጸና ማለት ዓላማ ያለው፣ እቅድ ያለው፣ ጊዜያዊ ያልሆነ ዛሬ እዚህ ዛሬ እዚያ ዝም ብሎ አላር ለፊዮ ለፊዮ ወዲያ ወዲህ የማይል አቋም ያለው ከክርስቶስ ጋር አቋም ያለው ከክርስቶስ ጋር አብሮ የሚቆም ከሰዎች ጋር ሳይሆን ከቤተ ክርስቲያን ጋር አብሮ የሚቆም ከሰዎች ጋር ሳይሆን ከእግዚአብሔር ጋር አብሮ የሚቆም። ስለዚህ ሰውን ማክበር መውደድ በጣም የመጀመሪያ ነገር ነው። እግዚአብሔር የሚገኘው በእኛ ፍቅር ውስጥ ነው፣ በእኛ በመፈቃቀር ውስጥ ነው። ነገር ግን እግዚአብሔርን ትቶ ከሰው ጋር ሲኮን በጣም አደጋ ይደርሳል፣ በጣም አደጋ ይደርሳል። በሌላ መንገድ ደግሞ የተሰበረውን የፈረሰውን የኃጢአት ግድግዳ መገንባት ማለት ነው። እየተግባባን ነው? ስለዚህ ይህንን ካደረግን እግዚአብሔር ሁልጊዜ ይወደናል። እና ልነግራቸው የፈለግኩት ዛሬ ምንድን ነው፣ በመጽሐፍ ቅዱስ ዛሬ በተነበበው ወንጌል ላይ ሰምታችሁት ከሆነ ወደዚህ ዓለም መጥቶ ጌታ ሲያስተምር በዮሐንስ ወንጌል ምዕራፍ 6 ከቁጥር 52 እስከ 59 ያለውን ቃል አንብቡት። ምን ይላል? የሕይወት እንጀራ እኔ ነኝ አለ ጌታ ሲያስተምር። የሕይወት እንጀራ ማን ነው? የሕይወት እንጀራ እኔ ነኝ አለ ጌታ። የሕይወት እንጀራ እኔ ነኝ። የሕይወት እንጀራ እኔ ነኝ። የምንበላው ምንም የሕይወት እንጀራ አልነበረም ማለት ነው። በመከራ በዘመነ ፍዳ በዘመነ ኩነኔ ውስጥ እንዲህ አይነት ነገር እና በአዲስ ኪዳን መጥቶ ጌታ ሲያስተምር ሰዎችን ሲናገራቸው ሲያስተምራቸው፣ እንዲያውም በአይሁድ አደባባይ ነው ይህን የተናገረ። ይህም መናገሩ ራሱ በአይሁድ ደስተኞች አልነበሩ። ሰዎች የሰው ሀሳብ ሲኖራቸው በኃጢአት የተገነባ ልብ ያለው ሰው ወይም ደግሞ ንስሐ ለመግባት ያልተዘጋጀ ልብ ሁልጊዜ ምንድን ነው? ተቃዋሚ ነው። ሁልጊዜ ቢገባውም ባይገባውም የሚቃወም ሰው እኮ አለ። አይታችሁ ታውቃላችሁ? ገብቶትም ሳይገባውም የሚቃወም ሰው አለ። ዝም ብሎ ኖ የሚስማማው የስ የማይስማማው ሰው የሆነ ነገር ሲሆን ኖ ይህም አይሆን እንደገና ደግሞ ይህም አይሆን የሚል ሰው ዝም ብሎ ያ ማለት ስትመረምሩት ምን አሉ ነው ምን አይነት ሰው እንደሆነ። እንደዚህ አይነት ሰዎች ብቻ አሉ። እና ይህ ማለት ደግሞ የአይሁድ ጠባይ ነው። ይገርማቸዋል። የአይሁድ ባህሪ ነው። የአይሁድ ባህሪ ነው። እና ጌታ ሲያስተምር መቃወም እንጂ ከጌታ ጋር በፍጹም ሊስማሙ አልቻሉ። ከጌታ አስተምሮት ጋር ጌታ ከሚናገራቸው ነገር ሊስማሙ አልቻሉ። ለምንድን ነው ያልተስማሙበት ብትሉ፣ ለምንድን ነው ያልተስማሙ? ዓለማዊ ስልጣናቸው፣ ዓለማዊ ጥቅማቸው፣ በሰው አደባባይ አቧቦ የሚባሉበት ምን የሚባሉበት ነገር ሊቀር ሁሉም ነገር ከእጃችን ላይ ሙጥጥሎ እያታለሉ እያስመሰሉ እንዲሆን የሚኖሩበት አይነት ኑሮ እንደማይቀጥል አወቁት። ስለዚህ እነዚህ ሰዎች ሕይወታቸውን ለመቀጠል ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ በሚያስተምርበት ሰዓት